የህፃናት ምጥን የሚባለው ምግብ ምንድን ነው? ከምንድን ነው የምናዘጋጀው? የብዙ ወላጆች ጥያቄ ነው። ምጥን አንዳንድ ሰዎች ተከልክለዋል እያሉ ነው። ይህ ነገር እውነት ነው ወይስ አይደለም? የሚከለከልበት ምክንያት አለ ወይስ የለውም? ይህ ነገር ዛሬ እነግራችኋለሁ። በዛሬ ቪዲዮ የወላጆች ጥያቄ የምንመልስበት ነው። ለዚህ ስለ ምጥን ነው የምናወራው። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። እንግዲህ ምጥን ብዙ ሰዎች ገና ከስድስት ወር ጀምሮ ለልጆቻቸው የሚሰጡት ስለሆነ ከምን እንደሚዘጋጅ፣ ኢንግሪዲየንቶች ምን ምን እንደሆኑ፣ ጉዳት አለው ወይ፣ አሁን አሁን በተለይ ካልሽየምና አይረን እጥረት ያመጣል የሚል ነገር አለና ይህ ነገር ትክክል ነው ወይስ አይደለም የሚለውን መጨረሻ ይነግራችኋለሁ። አብራችሁን ቆዩ። ይህ የብሩ ኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናላችን ለእናንተ ለወላጆች በጣም ወሳኝ የሆኑ የአመጋገብ ህፃናት አመጋገብ ጤንነት መረጃ እያቀረብን የሚገኘው ሰኞ፣ ሮብና አርብ ነው የምናቀርበው። እንግዲህ መረጃውን ከወደዳችሁት ላይክ አድርጉ። አዲስ ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የደው ምልክቱን ተጫኑ። የደው ምልክት ካልተጫናችሁ አዳዲስ ቪዲዮች ስንለቅ ወደ እናንተ ላይመጡ ይችላሉ እና ሰብስክራይብ አድርጎ የደው ምልክት መጫን እንዳይረሳ። ስለዚህ እስኪ ስለ ምጥን እናወራ። እንግዲህ ምጥን ብዙ እህሎች ኢንግሪዲየንቶች የሚሰባሰቡበት ነው። ሁለት ሶስተኛው የእህል ዝርያዎች ሲሆኑ አንድ ሶስተኛው ደግሞ ጥራጥሬዎች ናቸው። እነዚህም በዝርዝር ከማውራት በፊት ስድስት ወር ላይ ምግብ ስንጀምር ሁላችን ማወቅ ያለብን ወደ ስድስት ፖይንቶች አሉ። እነዚህን ሁላችሁ ማወቅ አለባችሁ። ምናልባት ከዚህ በፊትም በተደጋጋሚ እነዚህ ፖይንቶች ሰርቼላችኋለሁ እና ምናልባት ለአዳዲስ ሰዎች ለዚህ ዩቲዩብ አዲስ ለሆናችሁ ሰዎች ነው ይህን ነገር እያቀረብኩ ያለሁት። ከዛ በኋላ ግን ለሁላችሁም አዲስ የሆነ መረጃ ይዤ እቀርብ ያለው እስከ መጨረሻው ተመልከቱት። ስለዚህ ስድስት ወር ላይ ምግብ ስንጀምር መጀመሪያ ማወቅ ያለብን ነገር አንድ አዲስ ምግብ ስንጀምር ሌላ ነገር ሳንቀላቅል ከሶስት እስከ አራት እስከ አምስት ቀን በዛች ምግብ ራሳችን ወስነን ማለማመድ አለብን። ለምንድነው ይህን የምናደርገው? ለዛ ምግብ ያ ልጅ አለርጂ ይኑረው ወይስ አይኑረው የሚለው ነገር ልንለይ አንችልም። ሽፍታ ካመጣ ግን እያንዳ አሁን ለምሳሌ ሶስት አራት ነገሮች በአንድ የቀላቅላችሁ ከሰጣችሁ ስድስት ወር ላይ ሽፍታ ሊይዘው ይችላል ወይ ሊያስታውከው ይችላል። ከዛ ሁሉ እህል ውስጥ ወይም ምግብ ውስጥ የትኛው እንደረበሸው ላታውቁ ትችላላችሁ። ስለዚህ ስድስት ወር ላይ ወይም አምስት ወር ላይ ምግብ ስትጀምሩ እያንዳንዱ ምግብ ነጣጥላችሁ ለብቻ ለብቻ ቢያንስ ሶስት ሶስት ቀን መሀል ላይ እየሰጣችሁ ብታለማምዱ መክራችኋል። ሁለተኛ መጠኑ ምን ያህል መሆን አለበት? መጠኑ በአማካኝ 50 ሲሲ ወይም በትንሿ ሲኒ አንድ ሲኒ እያደረጋችሁ ቢጨረሱላችሁ ጥሩ ነው። በቀን ውስጥ ቢያንስ ከሁለት እስከ ሶስት ጊዜ መመገብ አለባችሁ ስትጀምሩ። በእርግጥ አንድ ማንኪያ ሁለት ማንኪያ ሊሆን ይችላል። ከዛ በኋላ ግን ልክ ስድስት ወር ላይ ፎርማሊ በደንብ ምግብ ስትጀምሩ ቢያንስ በቀን ውስጥ ከሁለት እስከ ሶስት ጊዜ ቋሚ ምግብ ሰዓት እና በተጨማሪ ደግሞ የእናት ጡት ወተት ወይም ተጨማሪ አንድ ወይ ሁለት ዲዘርት ወይም መክሰስ ነገር ለምሳሌ ወተት ወይም ጁስ ነገር ወይም ፍራፍሬ ነገር ማዘጋጀት አለባችሁ። ሶስተኛ ማወቅ ያለባችሁ ነገር ቢያንስ እስከ አንድ ዓመት የእናት ጡት ወተት አብሮ መቀጠል አለበት። የእናት ጡት ወተት በጣም ወሳኝ የሆነ ነገር ነው እና በፍጹም ህፃናት ሚስ ማድረግ ያለባቸውም ቢያንስ እስከ አንድ ዓመት የእናት ጡት ማግኘት አለባቸው። እስከ ስድስት ወር የእናት ጡት ብቻ ነው የሚባለው፣ ቢቻል እንደዛ ነው ቤስት የሚባለው። ካልተቻለ ግን ከጣሳ ወተት ጋርም ቢሆን ቢያንስ እስከ አንድ ዓመት ገፋ አድርጋችሁ የሚሰጧቸው ለጤንነታቸው በጣም ወሳኝ ነው። አራተኛ ማወቅ ያለባችሁ ነገር ደግሞ ይዘቱ ወይንም ኮንሲስተንሲ ምን ያህል ወፍራም ምን ያህል ሻካራ መሆን አለበት የሚለው ነው። ከስድስት ወር እስከ ስምንት ወር ፒዩሪ ይባላል፣ ያ ማለት በደንብ የተፈጨ። ከዘጠኝ ወር ጀምሮ ደግሞ ማሽድ የሆነ ወይም በደንብ የተደቆሰ ወይም የተዳመጠ ነገር መስጠት አለባችሁ። ህፃናት ቋቅታ ሲያጋጥማቸው አትደንግጡ፣ አለማምዷቸው። ስምንት ወር ላይ ስድስት ወር ላይ ልክ ምግብ ሲበሉ ቋቅ ይላቸዋል። ይህ ጋግ ሪፍሌክስ ይባላል፣ ተፈጥሯዊ ነው። ቋቅታና መታነቅ የተለያዩ ነገሮች ናቸው። አንድ ልጅ ከታነቀ መተንፈስ አይችልም። ቋቅ ብሎ ካስታወከው ወይም ከወጣ ግን ያ ጋግ ሪፍሌክስ ይባላል፣ ተፈጥሯዊ ነው። በጊዜ ሂደት እየቀነሰ ሄዶ የሚጠፋ ነገር ነው። ብዙ አትደንግጡ። ከደነገጣችሁና በጣም ሪአክት የምታደርጉ ከሆነ ልጆቻችሁ ከዛ በኋላ ያን ምግብ እየጠሉት ነው የሚሉት። ለምን? ይሄ ነገር ቋቅታ ስለሚያመጣብኝ አልበለውም ብሎ ማሰብ ይጀምራሉ። ስለዚህ በተቻለ መጠን ልጆች ፊት ስታበላችሁ መደንገጥም የለባችሁም፣ መቆጣት የለባችሁም። ካልም ሆናችሁ እያጫወታችሁ የምግብ ሰዓታችሁ በፊት እንዳልኳችሁ የደስታ የፍቅር በደንብ የኢንተራክሽን እና የማውራት ደስ የሚል ሰዓት መሆን አለበት እንጂ በፍጹም የቅጣት ነገር መኖር የለበትም። ሌላ ደግሞ ከሰባት ወር ጀምሮ ያሉ ህጻናት ምን አይነት ምግብ እንጀምራቸው ለሚለው አንድ አሪፍ ቪዲዮ ሰርቼላችኋለሁ። ያን ቪዲዮ ማግኘት ከፈለጋችሁ ከታች ያለውን የብሩ ኪድስ የሚለውን ጽሁፍ ስትጫኑት ወደ ዋናው ሆምፔጅ ይከታችኋል። እንደምታውቁት የእኛ ብሩ ኪድስ ከመቶ ሺህ በላይ ሰብስክራይበር ያለው ዩቲዩብ ቻናላችን ነው። እዛ ላይ እንግዲህ ከሰባት ወር ጀምሮ ለህፃናት ምን አይነት ምግብ እንስጣቸው የሚለውን አንድ ቪዲዮ ሰርቻለሁ። ወደኋላ ተመልሳችሁ ማየት ትችላላችሁ። አምስተኛ ማወቅ ያለብን ነገር የምግብ ሰዓታቸውን በተቻለ መጠን አክቲቭ ፊዲንግ ማድረግ። አክቲቭ ፊዲንግ ማለት አንደኛ ሲጠግቡም አለማስገደድ፣ ሲፈልጉ ደግሞ በደንብ መስጠት። በተቻለ መጠን ደግሞ ህፃናት ከስድስት ወር ጀምሮ በራሳቸው እያነሱ መመገብ እንዲችሉ አክቲቭሊ እዛ የምግብ ሰዓት ላይ ኢንጌጅ እንዲሆኑ ማበረታታት፣ ማሳቅ፣ ማጫወት፣ ማጨብጨብ፣ እነዚህ መሳሰሉ ነገሮችን
ማድረግ አትርሱ። ስለዚህ አሁን ወደ ምጥን አዘገጃጀት ነው የምናልፈው። ስለዚህ አሁን ከዚህ በኋላ ያሉት ነገሮች በዝርዝር አቀርብላችኋለሁ። ወደ ዝርዝሩ ስንገባ ሰባት ዋና ዋና የእህል ዝርያዎችን ልንገራችሁ፣ በጣም ወሳኝ የሚባሉ። አንደኛ አጃ፣ ሁለተኛ ገብስ፣ ሶስተኛ ቀይ ጤፍ፣ አራተኛ በቆሎ፣ አምስተኛ ቦሮቄ፣ ስድስተኛ ለውዝ፣ ሰባተኛ ተልባ። አጃ፣ ገብስ፣ ቀይ ጤፍና በቆሎ ጥሩ የሆነ ካርቦሃይድሬት፣ ጥሩ የሆነ አይረን ሶርስ ናቸው። ስለዚህ አይረን የሚባሉ ንጥረ ነገር በደንብ እናገኛለን። ካርቦሃይድሬት ኢነርጂ ህጻናትም ያገኛሉ ማለት ነው። ቦሮቄና ለውዝ ደግሞ ጥሩ ፕሮቲን አላቸው። ስለዚህ በጣም ወሳኝ ናቸው። ለውዝ በተጨማሪ ደግሞ የተለየ ቅባት አለው። ያ ቅባትነቱ ደግሞ ኪሎ ለመጨመር በጣም ወሳኝ ነው። ተልባን ስንመለከት ደግሞ ድርቀትን ይከላከላል። በዛ ላይ ደግሞ ኦሜጋ 3 ውስጡ አለ። ብዙዎቻችን ኦሜጋ 3 የምናገኘው ከአሳ ብቻ ይመስለናል። አይደለም፣ ከአሳ ብቻ አይደለም፣ ከተልባን ማግኘት ይቻላል። ስለዚህ ተልባ በጣም ወሳኝ ነው። እንደ ቀላል ነገር አትዩት። ከዚህ ውጭ ያሉት ነገሮች ማብዛት አያስፈልግም። ብዙ ሰዎች የለመዱት 12 አይነት 19 አይነት 20 አይነት ራሱ በዝርዝር አይቻቃለውኝ እና አንዳንድ እናቶች ለምሳሌ ዳጉሳ፣ አብሽ፣ ዘንጋዳ፣ ሩዝ፣ ሱፍ፣ ምስን፣ ባቄራ እነዚህ ሁሉ አንድ ላይ ሲከቱ ያለውኝ እና ይህ ነገር መብዛት የለበትም። ለምን መሰላችሁ? ሲበዛ ሶስት ዋና ዋና ችግሮች ያስከስታል። አንደኛው ችግር ከፍተኛ የሆነ ፋይበር ስለሚኖረው በቂ የሆነ ፕሮቲንና ካርቦሃይድሬቱ በደንብ እንዳይመጠጥ ሊያደርግ ይችላል። ሁለተኛው ችግር ደግሞ እነዚህ አቀላቀልን ስንሰጣቸው 20 አይነት 12 አይነት እንደዚህ ስንሰጣቸው ልጁ አለርጂ ቢኖረው ለየትኛው ምግብ አለርጂ እንዳለው ወይም ለየትኛው እህል ዝርያ አለርጂ እንዳለው ማወቅ አንችልም። ሶስተኛው ችግር ደግሞ በተለይ እነዚህ አብዛኞቹ የእህል ዝርያዎች ሌጊዩምስን ጨምሮ ፋይቲክ አሲድ የሚባል አሲድ በውስጣቸው አለ። ይህ አሲድ ደግሞ ካልሽየም፣ አይርና ዚንክ ሲያገኝ ተወርውሮ ልጥፍ ነው የሚልበት። ያ ማለት ከፍተኛ አፊኒቲ ያለው ባይንድ ያደርጋል። ከፍተኛ አፊኒቲ ካለውና በጣም አጠንክሮ የሚይዛቸው ከሆነ ደግሞ ሰውነታችን ካልሽየም፣ አይረን እና ዚንክ በደንብ መምጠጥ አይችልም። ፋይቴት ወይም ፋይቲክ አሲድ ይባላል። ስለዚህ በአጠቃላይ ምጥን ማዘጋጀት የለብንም ሳይሆን ዋናው ነገር የእኛ አዘገጃጀት ነው። ስለዚህ ስናዘጋጅ ምን ማድረግ አለብን? አጃ፣ ገብስ፣ ቀይ ጤፍና በቆሎ ምናልባት ከሁለት ኪሎ ያልበዛ ቢሆን ጥሩ ነው፣ እያንዳንዱ ማለት ነው። ቦሎቄ፣ ለውዝና ተልባ ደግሞ ሩብ ኪሎ መጠቀም እንችላለን። ስለዚህ ከላይ ዘረዘርኳቸው አራቱ ሁለት ኪሎ ማድረግ እንችላለን። መጨረሻ ላይ ቦሎቄ፣ ለውዝና ተልባ ደግሞ ሩብ ኪሎ ማድረግ እንችላለን ማለት ነው። ሌሎቹን እነ ሩዝ፣ እነ ስንዴን፣ ሌጊዩምስ ያ ማለት ሌጊዩምስ እነ ሽምብራ፣ እነ ባቄላ የመሳሰሉት ደግሞ በሌላ ምግብ አዘገጃጀት ማዘጋጀት ይቻላል። ስለዚህ ምጥን ተከልክሏል ወይስ አልተከለከለ ወደ ሚለው ፖይንት እንገባለን። ምጥን አልተከለከለም። ሆኖም ግን በተደጋጋሚ የምንጠቀመው ከሆነ አንዳንድ ህጻናት ላይ፣ ሁሉም ላይ አይደለም፣ አንዳንድ ህጻናት ላይ የአይረን የካልሽየም የተወሰነ እጥረት ሊያስከስትባቸው ይችላል። ለምን መሰላችሁ? እነዚህ ቅድም የዘረዘርኩላችሁ የጥራጥሬዎችና የእህል ዝርያዎች አንዳንዱ ፋይቴት የሚባል ኬሚካል አለው። ፋይቴት የሚባለው ኬሚካል የአይረንና የካልሽየም አብዞርፕሽን በተወሰነ መልኩ ሰውነታችን እንዳይመጥ ወይም አብዞርብ እንዳያደርግ ሊገታ ይችላል። ከዛ በተጨማሪ ደግሞ ከፍተኛ የሆነ ፋይበር ስላላቸው እነዛ ፋይበሮች የአይረንና የካልሽየም አብዞርፕሽን ሊገቱ ይችላሉ። ስለዚህ በየቀኑ ባትሰጧቸውም አንዳንድ ቀን እልፍ እልፍ እያደረጋችሁ ብትሰጧቸው ምንም ጉዳት የለውም። በቅቤ እያዘጋጃችሁ፣ በወተት እያዘጋጃችሁ ብትሰጧቸው ጥሩ የአይረን ሶርስ ነው እና ሁልጊዜ ግን ተመሳሳይ ምግብ አትመግቧቸው። በተቻለ መጠን ለብቻ ለብቻ እህሎችን አስለምዳችሁ ከዛ አንድ ላይ ኮምባይን እያደረጋችሁ ማክሲመም 5 ወይ 6 እህል በቂ ነው። እንዲህ በጣም ባታበዙት ጥሩ ነው። እሱ ነው የምመክራችሁ። ያን ደግሞ ማበልጸግ፣ ለምሳሌ ቅቤ፣ ወተት ምናምን እያደረጋችሁበት ያለውን ኮንሲስተንሲ ማበልጸግ ይቻላል። ይህን ካረጋችሁ ልጆቻችሁ ጤነኛና ወፍራም ይሆኑላችኋል፣ ወይም ፋፍተው ይገኛሉ ማለት ነው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። መረጃውን ከወደዳችሁት ላይክ አድርጉ፣ እንዲሁም ነው ጥያቄ ካላችሁ ኮሜንት ላይ አስፍሩልን። በተቻለ መጠን የሁላችሁን ጥያቄ ለመመለስ እንሞክራለን። እኔ ዶክተር ፋሲል ነኝ። መልካም ጊዜ።